ድሬቲው ሚዲያ በዛሬው የምሽት የዜና ወጃው ለ አምስት ታላላቅ አርበኞች የመታሰቢያ ቴምብሮች ታተሙ አንድ የፖሊስ አባል ከጓደኛው ጋር በተፈጠረ አለመግባባት ምክንያት በከፈተው ቶኩስ የአንድ ሰውና የራሱን ህይወት አጠፋ ከሆነ አመራሮች ተልእኮ በመውሰድ ሁከት ፈጥረዋል የተባሉ 22 ግለሰቦች ክስ ተመሰረተባቸው በአዲስ አበባ በአያያዝ ምክንያት ከጥቅም ውጭ የሆኑ የድጎማ ሸቀጦች በቁጥር ስር ዋሉ በርካታ ኢትዮጵያውያን በየመን ለአየር ድብደባ አደጋ ተጋልጠዋል ተባል ና 2016 ሞቃታማው ዓመት ሆኖ እንደሚጠናቀቅ የአየር ንብረት ለውጥ ተመራማሪዎች ገለጹ የሚሉትን አበይት ወሬዎች የሚያስቃኘን ይሆናል በቅድሚያ ኢትዮጵያን ከ928 እስከ933 ዓ ም ድረስ ወሮ የነበረው የኢጣሊያ ፋሺስት ሰራዊት ድል የተመታበትን 75ኛ ዓመት የአልማዝ የብልዩ የድል በዓል ምክንያት በማድረግ ሦስት የውጭ አገር ዜጎችን ጨምሮ ለ25 ታላላቅ አርበኞች የመታሰቢያ ቴምብር ታትሞላቸዋል የኢትዮጵያ ፖስት አገልግሎት ድርጅት የኢትዮጵያ ጀግኖች አርበኞች 75ኛ ዓመት መታሰቢያ የድል በዓል በሚል ርዕስ ያሳተመው ስድስት አይነት ቴምብሮችን ህዳር አንድ ቀን 2009 በመላ አገሪቱ አሰራጭተዋል አምና በሚያዚያ 2008 ዓ.ም የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር የድሉን አልማዛዊ ኢዮቤልዮ በብሔራዊ ደረጃ በልዩ ልዩ ዝግጅቶች ሲያከብር አንዱ ዕቅዱ የአርበኞች መታሰቢያ ቴምብር ማሳተም ነበር እንደ ማህበሩ መግለጫ በቴምብሮቹ ላይ እነማን ይካተቱ በሚለው ጉዳይ ዙሪያ የማህበሩ የሥራ አመራር ምክር ቤት መክሮና ዘክሮበት በስማቸው ቴምብር እንዲታተምላቸው ከብዙዎቹ መካከል የመረጣቸው 25ት ናቸው በአንድ ቴምብር ላይ ከአራት እስከ ስድስት አርበኞችን የሚወክሉ ምስሎችም ወጥተዋል በመስፈርቶቹ መሰረት ከተመረጡት አርበኞች መካከል ከሃይማኖታዊ ታላላቅ ተልኳቸው በተጨማሪ የአርበኝነት ግዳጅን በመወጣት በጀግንነት የህይወት መስዋዕትነት የከፈሉት የምዕራብ ኢትዮጵያ ጎሬ ጳጳስ ብፁ አቡነ ሚካኤልና የምስራቅ ኢትዮጵያ ጳጳስ ብፁ አቡነ ጴጥሮስ በመታሰቢያው ቴምብር ተካተዋል እንዲሁም ጠላትን ፊትለፊት ተጋፍተው የህይወትና የአካል መስዋዕትነት እየከፈሉ ካርበደበዱት መካከል ራስ ደስታ ዳምጠው ደጅ አዝማች ኃይሉ ከበደ ልልት ከበደች ስዩም መንገሻ ደጅ አዝማች በላይ ዘለቀ ደጅ አዝማች ኃይለማርያም ማሞ ደጅ አዝማች ገረሱ ዱኪ ደጅ አዝማች ባልሻ ነፍሶ ደጅ አዝማች አፎር ቆልደ ሰማያት ፊት አውራሪ አለማየው ጎሹ ሼህ ሆጄሌ ሀልሐሰን ደጅ አዝማች ፍቅረ ማርያም አባ ተጫንና ኮሮኔል በላይ ኃይለ አብ ይገኙበታል በጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝደንትነት ካገለገሉት መካከል ሁለቱ ቀዳሚዎቹ ራስ አበበ አረጋይና ራስ መ ተስፈን ስለሺ በፋሽስቱ ሩዶልፍ ግራዚያኒ ላይ የካቲት 12 ቀን 1929 ዓ.ም አደጋ የጣሉት አብርሃ ደቦጭ ሞገስ አስግዶምና ስምዖን አደፍርስ የኢትዮጵያ ሰንደቅ ዓላማ በፋሽስት ሲዋረድ መቀበል አቅቷቸው በሮም አደባባይና በኢጣሊያ በረሃዎች ታላቅ ገደል የፈጸሙ ደጃዝማ ዘራይ ድረስ ና ኮሮኔል አብዲሳ አጋ በየቴምብሮቹ ምስላቸው ታትሟል የፋሽስቶች ወረራ አስቆጥቷቸው በአርበኝነት ተጋድሎ ከኢትዮጵያ ጎን ለቆሙ የውጭ ዜጎች እንግሊዛውያኑ ሲልቪያ ፓንክራስት ሜጀር ጀነራል አርዲ ቻርለስ ዊንጌት ና አሜሪካዊ ኮሮኔል ሲ ሮቢንሰንም የመታሰቢያ ቴምብሮቹ አካሎች ናቸው በወቅቱ በነበረው የመንግስታቱ ማህበር ሊግ ኦፍ ኔሽንስ መቀመጫ ጄኔቭ በመገኘት ለዓለም መንግስታት አቤቱታቸውን ያሰሙት ንጉሠ ነገሥቱ ቀዳማዊ ኃይለ ዲስኩርስ ያሰሙ የተነሱት ፎቶም የትመቱ አካል ነው የጥንታውት ኢትዮጵያ ጀግኖች አርበኞች ማህበር እኔ ለሀገሬ በሚል ርዕስ ባዘጋጀው የ7ባ5ምስተኛ ዓመት የአልማዝ የብልዩ የድል በዓል መታሰቢያ ቴምብሮች መግለጫው ላይ እንደተወሳው በመታሰቢያ ቴምብሩ ላይ ምስሎቻቸው እንዲወጣ የተደረጉት አርበኞች አመራረጥ በተቻለ መጠን ሚዛናዊ የሆነ ህብረ ብሔራዊና የጾታ ስብጥርን ከግንዛቤ ውስጥ ያስገባ ነው አደራት ረካቢ ወካይ የሆኑ ወጣቶችን ጨምሮ በስድስት አይነት የታተሙት ስድስት መቶ ሺህ ቴምብሮች ሲሆኑ የእያንዳንዱ ዋጋም ከአንድ ብር እስከ አንድ ብር ከ 5 መሆኑ ታውቋል ሲል ሪፖርተር ጋዜጣ ዘግቧል በአዲስ አበባ ቦሌ ክፍለ ከተማ ወረዳ ሁለቱ ውስጥ ዓለም ሲኒማ አካባቢ በሚገኝ ቻይና ባርና ሬስቶራንት ውስጥ አንድ የፌዴራል ፖሊስ አባል ከጓደኛው ጋር በተፈጠረ አለመግባባት በከፈተው ተኩስ የአንድ ሰውና የራሱን ሕይወት አጥፍተዋል ሳጅን ተስፋ የተባለው ይህ የፌዴራል ፖሊስ አባል ጓደኛው ከሆነችው የሺ ከበደ ከተባለ ሴት ጋር በተፈጠረ አለመግባባት ከሚሰራው ቪአይፒ ሰንሻይን ካምፕ ውስጥ መሣሪያ ይዞ በመውጣት በጓደኛውና ከእርሷ ጋር በነበሩ ሁለት ጓደኞቿ ላይ ተኩስ ከፍቷል በዚህ ወቅት አንዷን ሴት ሲገድል ጓደኛውን የሽን እና ሌላ አንድ ጓደኛዋን አቁስለዋል ግለሰቡ በመቀጠልም ራሱን ማጥፋቱን ነው የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ኮማንደር ፋሲካ ፋንታ ለፋና ብሮድካስቲንግ ኮርፖሬት የተናገሩት የቆሰሉ ዜጎችም በአሁኑ ወቅት ህክምና በመከታተል ላይ መሆናቸውን ነው ሀላፊው የገለጹት ጉዳዩም በመጣራት ላይ እንደሚገኝ አመልክተዋል በኬንያ ና ኖርዌይ ከሚገኙ የኦነግ የሽብር ቡድን አመራሮች ተልእኮ በመቀበል በምዕራብ ወለጋ ዞን በሚገኙ ትምህርት ቤቶች ህውከት በመፍጠር ጉዳት አድርሰዋል ተብለው የተጠረጠሩ 22 ግለሰቦች ክስ ተመስርቶባቸዋል ዛሬ በፌዴራል ከፍተኛ ፍርድ ቤት አራተኛ የወንጀል ችሎት የቀረቡት ተከሳሾች አንደኛ ደረጃ አለሙ ደስታ ሁለተኛ ተሾመ ድርብሳ ሶስተኛ ባህሩ ሉጮ ጭብሳን ጨምሮ 22 ተከሳሾች ናቸው ክስ የተመሰረተባቸው የጠቅላይ አቃቤ ክስ እንደሚያመለክተው አንደኛ ተከሳሽ በ 206 ዓ ም ወደ ኬንያ በመሄድ የሽብር ቡርኑ አባል በመሆንና የፖለቲካ ስልጠና በመውሰድ በ208 ዓ ም ለሽብር ማስፈጸሚያ 21 ሽብርና 1 ሲም ካርድ በማውጣት በሞያሌ በኩል ወደ ኢትዮጵያ ይገባል አዲስ አበባ ከተማ ከአዲስ ከተማ ክፍለ ከተማ ወረዳ 01 ና ወረዳ 04 ታሰተኛ መታወቂያ በማውጣት ወደ ምዕራብ ወለጋ ዞን ጉሊሶ ከተማ በመሄድ ከ13 እስከ 20ኛ ያሉ ተከሳሾች ጋር ይገናኛል በዚህ መልኩ በምዕራብ ወለጋ ዞን ጉሊሶ ከተማ በአምስተኛ ስምንተኛ ተከሳሾች ቤት በተለያዩ ጊዜያ በማረፍ በተለያዩ ቡድኖች በመደራጀት የሽብር መፈጸሚያ አካባቢዎችን ሲያጠኑ ቆይተዋል ኖርዌይ ሀገር የሚኖር ዶክተር ደገፋ አብዲሳ በተባለ የሽብር ቡኑ ከፍተኛ አመራር አማካኝነት ሶስት የሽብር ቡድን ታጣቂዎች እንዲቀበሉና እንዲያስተናግዱ በታዘዙት መሰረት ተቀብለው ከቡድናቸው ጋር እንዲቀላቀሉ አድርገዋል ይላል የአቃቤ ክክስ በተጨማሪም ታሐሳስ አምስት ቀን 208 ዓ ብቅልቱ አንኮራ አንደኛ ደረጃ ትምህርት ቤት ተማሪዎችን ረብሻ እንዲያነሱ በማስተባበር የመሪነት ሚና እንደነበራቸው ክሱ ያስረዳል በዕለቱ ከቀኑ ስድት ሰዓት ላይ የወረዳውን ፒካፕ መኪና የሰባበሩ ሲሆን 25 ኩንታል የግለሰብ ጤፍ ማቃጠላቸውን በክሱ ተጠቅሷል በአጠቃላይ አቃቤ የመንግስትና የህዝብ ንብረት በማውደም ለመፈጸም ማቀድ መዘጋጀትና ማሴር እንዲሁም በማነሳሳት የሽብር ወንጀል ነው ክስ የመሰረተባቸው ተከሳሾቹ ቀደም ሲል በማረሚያ ቤት ሆነው ክሱ የደረሳቸው ቢሆንም ሊንጦ ማረቢያ ሲቃጠል ሳናነበው ተቃጥሎብናል ክሱ ይሰጠን እንዲሁም ጠበቃ መንግስት ያቆምልን ሲሉ ፍርድ ቤቱን ጠይቀዋል ፍርድ ቤቱም ክሱ ኮፒ ተደርጎ እንዲሰጣቸውና አንደኛ አስረኛና አስራአንደኛ ተከሳሾችን ፖሊስ እንዲያቀርብ ክሱን ለመስማትም ለህዳር 16 ቀን 209 ዓ ም ተለዋጭ ቀጠሮ ሰጥቷል ሲል ኤፍቢሲ ዘግቧል በአዲስ አበባ ልደታ ክፍለ ከተማ በሸማች ማህበራት በኩል ለህብረተሰቡ ሊከፋፈሉ ሲገባ በአያያዝ ምክንያት ከጥቅም ውጪ የሆኑ የድጎ ማሸቀጦች በቁጥጥር ስር ውለዋል በክፍለ ከተማው የሚገኘው የሰላምና ፍቅር የሸማች ማህበር 21 ኩንታል በርበሬ 21 ከረጢት ምስር እንዲሁም 6 ኩንታል አተር ከጥቅም ውጪ ሆኖ ተገኝተዋል የማኅበሩ አመራሮች ከሳምን በፊት ከኃላፊነታቸው የተነሱ ሲሆን ለብልሽት የተዳረጉት የፍጆታ ሸቀጦች በቤት ውስጥ ስራ አጥ ሆነው ለተቀመጡ 300 ሴቶች በጥቃቅ እና አነስተኛ በማደራጀት የስራ ድል ለመፍጠር ታሳቢ በማድረግ የተገዙ እንደነበር የቀድሞ የማህበሩ ሰብሳቢ አቶ ኃይለ መለኮት ፋሲል ተናግረዋል በተመሳሳይ ብለድታ ክፍለ ከተማ ወረዳ አራት የሚገኘው አዲስ ሚሌኒየም የሸማቾች ማህበር ውስጥ አገልግሎት ላይ ሊውሉ የነበሩና የመጠቀሚያ ጊዜያቸው እንደ አውሮፓውያን አቆጣጠር በ2015 ያለፈባቸው 19 ሊትር ዘይት በቁጥጥር ባለሙያዎች መያዙንም ለማረጋገጥ ተችሏል በጉዳዩ ዙሪያ የማህበሩን ሰብሳቢ አግኝተን ለማነጋገር ያደረግነው ሙከራም አልተሳካል በልድታ በልደታ ክፍለ ከተማ የምግብ የመድኒትና ጤና ክብካቤ ጽፈት ቤት ኃላፊ ለአቶ ግርማ ወርቁ በሁለቱ የሸማሽ ማኅበራት ውስጥ የተገኙ የተበከሉ ምርቶች በአሁኑ ሰዓት በመጋዘን ታሽገው ምርመራ እየተደረገባቸው ይገኛል ብለዋል ተበክለው የተያዙት ምግቦች ወደ ህብረተሰቡ ተሰራጅተው ቢሆን የከፋ ጉዳት ያደርሱ እንደነበረም ነው ኃላፊው የገለጹት በቀጣይም ህብረተሰቡ የትኛውን ምርት ሲገዛ የመጠቀሚያ ጊዜያቸው አለማለፉን ማረጋገጥ ይኖርበታል ነው ያሉት የፌዴራል የህብረት ስራ ኤጀንሲ የህዝብ ሀብት ከጥንቃቄ ጉለት ያባከኑ የማህበራት አመራሮች በወንጀልና በፍታ ብሔር ተጠያቂ ይሆናሉ ብለዋል በኤጀንሲው የብረት ስራ ሬጉላቶሪ ዳይሬክተር አቶ ዘለቀ ይበልጣል ብክነቱ በታየባቸው ብለድታ ክፍለ ከተማ በሚገኙ የሸማሽ ማህበራት ላይ ጉዳዩን በማጣራት አስፈላጊውን እርምጃ እንወስዳለን ብለዋል በተለያዩ የአገሪቱ ክፍሎች በተመሳሳይ ማህበራት ላይ የህዝብን ሀብት በቸልተኝነት ባባከኑ የማህበራት አመራሮችና ሰራተኞች ላይ ኤጀንሲው ክትትል በማድረግ በህግ ተጠያቂ እንዲሆኑ ማድረጉንም ነው ዳይሬክተሩ የተናገሩት በርካታ ኢትዮጵያውያን በየመን ለአየር ድብደባ አደጋ ተጋልጠዋል ተብሏል በየመን የሚገኙ በመቶዎች የሚቆጠሩ ኢትዮጵያውያን ስደተኞች የጦርነትና የአየር ድብደባዊ ሰለባ ሊሆኑ በሚችሉበት እጅግ አደገኛ ሁኔታ ውስጥ እንደሚገኙ የዓለም አቀፉ የስደተኞች ድርጅት ከትናንት በስቲያ ባወጣው መግለጫ አስታውቋል በየመን የተለያዩ አካባቢዎች የሚገኙ በሺዎች የሚቆጠሩ ኢትዮጵያውያን ስደተኞች የሰብዊ ድጋፍ እንደሚያስፈልጋቸው የጠቆመው መግለጫው ድርጅቱ በየመን በሚካሄዱ የአየር ጥቃቶችና የምድር ጦርነቶች ሳቢያ አቋርጦት የነበረውን ስደተኞችን ወደ አገራቸው የመመለስ ስራ እንደገና መጀመሩን አስታውቋል የድርጅቱ የጅቡቲ የኢትዮጵያና የየመን ቢሮዎች በጋራ ባደረጉት እንቅስቃሴ ሆዴዳ በተባለው የየመን አካባቢ የነበሩ 72 ስደተኞችን ከአካባቢው የማስወጣት ስራ መስራታቸውን የጠቆመው መግለጫው ተጨማሪ 12ሳ ስደተኞችን ከትናንት በስቲያ ጅቡቲ ይደርሳሉ ተብሎ እንደሚጠበቅና ወደ ኢትዮጵያ እንዲመለሱ እንደሚደረግ ገልጿል ሲል አዲስ አድማ ጋዜ وزيت اذكى جبول በመጨረሻም እየተጠናቀቀ ያለው የፈረንጆቹ 2016 ሞቃታማው ዓመት ሆኖ እንደሚጠናቀቅ የአየር ንብረት ለውጥ ተመራማሪዎች ገልጸዋል እንደ ባለሙያዎቹ ገለጻ ከአንድ ወር በኋላ የሚጠናቀቀው 2016 ከፍተኛ የሙቀት መጠን በማስመዝገብ ቀዳሚ ሆኖ ይጠናቀቃል 2016 አሁን ባለበት ደረጃ ከተጠናቀቀም የተመዘገበው የሙቀት መጠን ከበርካታ አመታት በኋላ ክብረ ወሰን ሆኖ ይመዘገባል ነው ያሉት እስካሁንም በዚህ ደረጃ ለመጠናቀቁ ዘጠና በመቶ እርግጠኛ መሆናቸው ገልጸዋል ባለፉት ዘጠኝ ወራት የተደረገ ምልከታ ደግሞ የሙቀት መጠኑ ከቅድመ ኢንዱስትሪ አብዮት በኋላ ከፍ ያለ ሆኖ ተመዝግቧል ይህም በዚህ ወቅት ይመዘገብ ከነበረው የሙቀት መጠን በ12 ዲግሪ ሴልሺየስ ከፍ ያለ ሆኗል በተጠናቀቀው የመስከረም ወር የተመዘገበው የሙቀት መጠን በፈረንጆቹ ከ961 እስከ990 ከተመዘገበው የሙቀት መጠን በ 088 ዲ ዲግሪ ሴልሺየስ ከፍ ያለ ነበር ይህም ባለፈው ዓመት በ077 በልጦ ከተመዘገበው የሙቀት መጠን ከፍ ያለ ነው የሙቀት መጠኑ በዚህ ደረጃ በተከታታይ ከፍ በማለትም ክብረ ወሰን አስመዝግበዋል በሞሮኮ እየተካሄደ ባለው 22 ሁለተኛው የአየር ንብረት ለውጥ ጉባኤ ላይ የወጡ መረጃዎች የሙቀት መጠኑ በምድር ቀዝቃዛ አካባቢዎችም ጭማሪ ስለማሳየታቸው ይገልጻሉ የሙቀት መጠኑ ባልተለመደ መልኩ በአላስካ በአርክቲክ እና የሩሲያ አርክቲክ ክፍል ከ6 እስከ 7 ዲግሪ መጨመሩንም ነው ተመራማሪዎች የገለጹት ከዚህ ባለፈ ግን ከሁለ ዶክተር ያነሰ ጊዜ የቀረው አሮጌው 2016 የሰው ልጅ በታሪኩ ከፍ ያለውን የሙቀት መጠን የሚያስተናግድበት ይሆናል ብለዋል ሲል ቢቢሲ ዘግቧል የድሬትዩብ የምሽት ወሬዎቻችንን ይነበሩ መልካም ምሽት ይሁንላችሁ